slowly double first period. ሰላም ዛሬ በስታንፎርድ አዲስ ስኩል ትምህርት ቤት ውስጥ ነው የምገኘው። ዛሬ ላሳያችሁ የመጣሁት የሰራሁትን ፕሮጀክት ነው። አውቶማቲክ የትምህርት ቤት ደውል ኖርማሊ ምንድነው የሚያደርገው? ትምህርት ቤቶች ሳይረን አላቸው። እዚች ጋር እንደምንመለከተው አይነት ሳይረኖች አላቸው። ለምንድን ነው የሚያገለግሉት? ሰዓት የፔሪድ መቀየሪያ ሰዓት ሲደርስ እንዲደውሉ ነው የሚያገለግሉት። እና ብዙ ጊዜ በአስተማሪ እንደዚህ አይነት ማኑዋል በሆኑ ስዊቾች ነው የሚደወሉት። እዚጋ እንደምንመለከተው እና ሰው በሚደውልበት ጊዜ ለስህተት ይጋለጣል። ማለት መቼም ሰው ነን እና ሰዓት የመርሳት ሊሆን ይችላል፣ በርደን የመብዛት ሊሆን ይችላል። ብዙ አይነት ሚስቴክ ይፈጠርና ከ3 እስከ 5 ደቂቃ ልዩነት ይመጣል። ወይ ይቀድማል ደግሞ ይዘገያል። እና ያ ደግሞ በቀን ለምሳሌ 10 ፔሪድ ካለ በ10 ስናባዛው ከ30 እስከ 50 ደቂቃ ልዩነት ያመጣልና ይህ ሲስተም ያንን ስህተት ክፍት የሆኑ በሰው ስህተት ምክንያት የሚመጣውን ሚስቴኮች አቮይድ ለማድረግ የተሰራ ነው። እዚህ ጋር የምንመለከተው ፓርቶቹ እዚች ጋር በርቷል ጠፍቷል የምንለው አውቶማቲክ እና ማኑዋል የሚያደርገው ነው። ሰው አሁን በርቷል ሞድ ላይ ነው። ጠፍቷል ሲሆን አውቶማቲክ ደግሞ አገልግሎት መስጠት ያቆማል። እንደሞችኛ ማኑዋል ደግሞ ወደ አገልግሎት መስጠት ትገባለች። ለምንድን ነው ያስፈለገው? ራንደም ላይ አንዳንዴ መደወል ሊያስፈልግ ይችላል። በአፕሊኬሽኑ ከመምራት ውጪ ማለት ነው። አፕሊኬሽን ራንደም መምላት ሊያስፈልግ ይችላል። አሁን አፕሊኬሽኑን ማሳያቸዋለሁ። አፕሊኬሽኑ ምን እንደሚመስል እንመለከታለን። እስከዛ ድረስ ይሄኛው ብሬከር እዚህ ጋር የምንመለከተው ትምህርት ቤቱ ለዚህ ደውል ምንም አይነት ፕሮቴክሽን ስላልነበረው አዲሽናል ፕሮቴክሽን ሆኖ እንዲያገለግል የተሰራው። እዚች ጋር በምትመለከቱ ኮንዲት ወደ ደውላችን ይገናኛል ማለት ነው። ለቀጣይ ስቴፕ እንሄዳለን። ዊች ሰዓት መሙላት። አሁን አርብ ነው፣ 4 ሰዓት ላይ ትምህርት ቤቱ ኖርማሊ ይደውላል። ስለዚህ የ4 ሰዓት አላርም እንሞላለን። እዚች ጋር አውቶዴል አፕሊኬሽን ከፍታለሁ። እዛ ብሉቱዝ አበራለሁ። ይህን ስኬጁል ሌሌት ማርቀው ነው። አዲሽናል ስኬጁል ሰሌክት ማድረጋለሁ። ዛሬ አርብ ነው። አርብ ብቻ ሰሌክት እና ቀን መምረጥ ይቻላል። ሰኞ፣ ሮብ፣ አርብ ቲቶር ያላቸው ለቲቶራቸው ሰኞ፣ ሮብ፣ አርብን ሰሌክት ማድረግ ይችላሉ። ጠዋት ላይ እንደዛ ከስተማይዘብል ነው። ሴት አላርም ለዋለሁ 4 ሰዓት ከ00 ላለሁ። እዛ ታች ወርጄ ሴት ላለሁ። ሌላ አላርም አያስፈልግም። ለጊዜው ዲሞንስትሬት ለማድረግ ነው። ቴስት 56 ሰሌክት አድርጋለሁ። ብሉቱዝ በርቷል። አፕሎድ ለዋለሁ። በብሉቱዝ ነው ኮኔክት የሚያደርጉ ዲቫይሶችን የምትመለከቱት ነው። ኮኔክሽን በመካከላቸው ነው። አፕሎድ ለዋለሁ ለማሳየት ኮኔክት አድርጓል። አፕሎድ አድርጎ ሲጨርስ ሰክሰስፉል ይገኛል። ዛሬ ሬጅስተር ይገኛል። አሁን ሰዓታችን ተመዝግቧል። 4 ሰዓት ላይ ሲደውል እንመለከታለን ማለት ነው። እሱን የጠበቅን ስለ ለሁሉ የተወሰነ ነገር ልበላችሁ። እኔም ያንግ ኢንተርፕረነር ነኝ። ይሄኛው ፕሮጀክት እንደጀማሩ ለሴል ስለሚመች ይህን ሰሌክት አድርጌ ነው ፕሮጀክቱን ልገዙኝ ባትችሉ በትምህርት ቤት ላይ የሚሰሩ አስተማሪዎች ሊሆኑ ይችላሉ፣ ዳይሬክተሮች፣ የትምህርት ቤት ኦነሮች ሊሆኑ ይችላሉ፣ ኢቨን ተማሪዎችም ቢሆኑ ሼር እንድታደርጉልኝ ነው እዚህ ጋር የምጠይቀው። እና ይህንን ፕሮጀክት ስራዬን ሰፖርት ማድረግ ትችላላችሁ በዚህ slowly double first period.